ነስተን የኢትዮጵያውያን ድምጽ አድማጮችና ተመልካቾች በእያላችሁ በሰላምታችን ይድረሳችሁ። ዛሬም እንግዲህ አጠር ያለ በአገራዊ ጉዳይ ላይ ውይይት እናደርጋለን። በተለይ ዛሬ የምናተኩረው ሰሞኑን በተነሳው ህዝባዊ አመጽና በዛ ዙሪያ በተለያዩ ዓለሞች የሚደረጉ ሰላማዊ ሰልፎች፣ ኢትዮጵያ ውስጥ የተደረጉ ሰላማዊ ሰልፎች አሉ። ከዛ ጋር አያይዘን አቶ አስፋው ጌታቸው መስመር ላይ ከኔ ጋር ይገኛሉ። አጠር ያለ ገለጻ በዛ ላይ ያደርጉልናል። በጽሁፍ ይዘውልን የሚቀርቡት የትግል ጥሪ አለ። ያንን አስመልክተን ነው እንግዲህ ለአድማጮቻችን ልናደርስ የምንፈልገው መልእክት የምናቀርበው። በዛሬ መርሃ ግብራችን ይሄ ነው የሚሆነው። እንግዲህ ከኛ ጋር ትቆዩ ዘንድ በትህትና እንጠይቃችኋለን። መልካም ቆይታ ከኢትዮጵያውያን ድምፅ ጋር። አቶ አስፋው መስመር ላይ አሉ። ይሰማል? ድምፄ ይሰማል? እንዴት ነህ ዘነበ? ደህና ነህ ሆይ? ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኛ ደህና ነን። አሉታ ኮንቲኒው ይቀጥላል ብለን ይኸው ትግሉ ተቀጣጥሏል። ቀጥሏል። ትግሉ ተቀጣጥሏል። በተለይ በአማራ ፋኖ፣ በአማራ ህዝብ ዘንድ እስከ መጨረሻው ድረስ ለመሄድ እና ነፃነቱን ለማወጅ ትግሉ ተቀጣጥሏል። በዛ ትግሉ ውስጥም እኛም የበኩላችን አስተዋጽኦ እንደ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ግብአት እያደረግን ያለንበት ሁኔታ ውስጥ ነው ያለ ነው። እንግዲህ እስቲ ዛሬ ዲሲ ሰላማዊ ሰልፍ እንደተደረገ ነው፣ እዛም ላይ ተገኝተ ነበር። ከዛው ጋር አያይዘ ዛሬ እንግዲህ ስልታቀርብ የምትፈልገውን ነገር ታቀርብ ዘንድ መድረኩን ለአንተ ሰጥሃለሁ። ይሄንን ነው እንግዲህ የምንለው። አዎ፣ በእውነቱ ዛሬ ኤፕሪል 20 በመላው የአማራ ህዝቦች እንደዚሁም በኢትዮጵያዊነታቸው የሚኮሩና የአማራ መገደል የሚከነክናቸው ኢትዮጵያውያኖች በሙሉ በአንድ ልብ በአንድነት ቆመን ከስቴት ዲፓርትመንት ፊት በመቆም መፈክሮችንና የአማራ ጀኖሳይድ እንዲቆም፣ በኢትዮጵያ ውስጥ ያለው የገዳይ ስርዓት ማብቂያው ጊዜ እንዲመጣ፣ የብሔራዊ የሽግግር መንግስት ተቋቁሞ ባላደራ ወይም ኬርቴከር የባለሙያዎች ብቻ የሚመራ መንግስት በኢትዮጵያ እንዲመጣ የሚል ብዙ ጉዳዮችን አንስተን ለስቴት ዲፓርትመንት ስናስተላልፍ ነበር መልእክታችን። የስቴት ዲፓርትመንት ተወካይም መጥተው መልእክታችንን አዳምጠው ተቀብለውን ሄደዋል። በጣም የተሳካ የደመቀ ሰላማዊ ሰልፍ ነበረ ዛሬ የተካሄደው። በዛም ውስጥ እኔም የቻልኩትን ያህል ማስታወቂያዎችንና እንደዚሁ መፈክሮችን በማሰማት እንደ ጥቁር አንበሳ አላማና እንደ ውርጭ አብዮትን በኢትዮጵያ ውስጥ ከማስፈጸም አኳያም የበኩሌን አስተዋጽኦ አድርጌ ተመልሻለሁ። በዚህ መልክ ተጠናቋል የዛሬው ሰላማዊ ሰልፍ። በቀጣይም ኒውዮርክ ውስጥ እንደሚካሄድ በቀጣዩ ሐሙስ፣ እዛም ተመሳሳይ ጠንካራ ስራ እንደምንሰራ እምነት አለኝ። አቶ አስፋው አመሰግናለሁ። እንግዲህ ከዚሁ ጋር አያይዘው ሊያቀርቡት የፈለጉት ጽሁፍ አለ እና በዛ ላይ ያንን ጽሁፍ ቢያቀርቡልን። የዛሬ ፕሮግራማችን ያው አጠር ያለ ነው። በተለይ ምልህ የአጣየን ጉዳይ እና ሌሎችን በሚመለከት ተመልሰን የምንመጣበት ይሆናል። በአጠቃላይ ኢትዮጵያ ውስጥ ያለውን እንቅስቃሴ ተመልሰን የምንመጣበት ነው የሚሆነው። ለዛሬ ግን እስቲ ይህንን ይዘህልን የቀረብከውን ጽሁፍ ብናዳምጠው ለአድማጮቻችን ብታቀርብልን። እንግዲህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አንዱ የሚያምነው በኢትዮጵያ ውስጥ ምርጫ ሳይሆን አብይ አህመድ የብሔራዊ የሽግግር መንግስት እንዲጠራ፣ ብሔራዊ እርቅ እንዲካሄድ፣ ኢንስቲቱሽናል ቢልዲንግ እና አገሪቷ ለሶስት ዓመት የሚቆይ የሽግግር የፍትህ ጊዜ የሽግግር መንግስት ያስፈልጋታል ብለን የምናምንና ይህንንም ለማስፈጸም በምንችለው መንገድ ሁሉ ህዝቡን የምንቀሰቅስና ለዚህ ህዝባዊ እንቢተኝነት ሰላማዊ ህዝባዊ እንቢተኝነት ትግል የበኩላችን አስተዋጽኦ በማድረግ ትግሉ አንድ አቅጣጫ ይዞ በሌሎች እንዳይጠለፍ መስመር ያለው ሮድማፕ ያለው መድረሻና መነሻው የሚታወቅ እንዲሆን በማድረግ ደረጃ አስተዋጽኦ ለማበርከት እየሞከርን ነው። በዚህ መሰረት አሁን ትግሉ ተቀጣጥሎ ያለበት በአማራ ሰፊ እንቅስቃሴ አለ። በመላው ዓለምም የአማራ ወጣቶች እየተንቀሳቀሱ ያሉበት ሁኔታ አለ። ይህንን ማስተባበርና ቅርጽ ማስያዝ ያስፈልጋል፣ እንዳይበታተን። ስለዚህ ያንን አስመልክቶ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከዚህ በኋላ ያለውን የትግል ጥሪ ለመላው አማራ ህዝብ፣ ለፋኖ እንደዚሁም ደግሞ ለኢትዮጵያ ህዝብ በሙሉ ኢትዮጵያን ከማትረፍ ከማዳን ጋር በተያያዘ የሚያስፈልግ ትግል በመሆኑ ጥሪያችንን እናቀርባለን። ከዚህ ቀጥዬ በንባብ ጥሪውን ለማስተላለፍ እሞክራለሁ።
ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኢጣብን በወቅታዊ የሀገራችን ጉዳይ ላይ ለአማራ ፋኖ እና ለመላው አማራ ህዝብ በሙሉ አስቸኳይና ጥብቅ የትግል ጥሪ ስለማስተላለፍ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት አሜሪካ ዋሽንግተን ዲሲ ኤፕሪል 20 2021 ኢትዮጵያና መላው የአማራ ህዝብ ሆይ በአማራ ወገናችን ላይ በሀገሩ እየደረሰበት ያለውን ግፍ ግድያ መከራ ብሎም በሀገራችን ኢትዮጵያ እንደ ሀገር የማትቀጥልበት ደረጃ ላይ ያደረሳት የአብይ አህመድ መንግስትና አገሪቱ ከባድ አደጋ ላይ መሆኑን በመገንዘብ የአማራን ግድያ እንዲቆም ብሎም ሁሉን አቀፍ የባለሙያዎችና የፍትህ ጊዜ የሽግግር መንግስት እንዲቋቋም ህዝቡ ኮንስቲቱሽናል ሪፈረንደም በማካሄድ እውነተኛ በህዝብ የተመረጠ ፓርቲ መንግስት እንዲኖር በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከሁለት ወር በፊት ለዶክተር አብይ ግልጽ ደብዳቤ በዋሽንግተን ዲሲ ኤምባሲ አማካኝነት መላካችን ይታወሳል። ዶክተር አብይንም በእግዚአብሔር ስምና በፈሰሰው የአማራ ህዝብ ደም ስም ከመቀመጫው ተነስቶ ለደቂቃ እንዲያስብና የብሔራዊ እርቅ የፍትህ ጊዜ የሽግግር መንግስት እንዲጠራ ሁለት ገጽ ደብዳቤ ልከንለት በደረሰው መልእክት መሰረትም እሱም በመጨነቅና እንቅልፍ ማጣቱን ለዚህም ለኢትዮጵያ ህዝብም ይህንኑ ይፋ ማድረጉን በቅርቡ ይታወሳል። መልእክቱን የማይቀበለው ከሆነ ግን ከሁለት ወር በኋላ ህዝባዊ አብዮት ገንፍሎ እሱ በመጣበት መንገድ ከስልጣኑ እንደሚወርድና ለዓለም አቀፍ ወንጀል ችሎት ICC እንደሚቀርብ ነግረነው ነበር። ምላሹ ግን የማጥላላትና ስም የማጥፋት ሆነ። አብዮቱ ግን ልክ እንደተነበይ ነው ሁለት ወሩን ጠብቆ እንሆ ፈነዳ። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከዚህ ቀጥሎ ያሉትን ጥብቅ የትግል ጥሪዎችን ለአማራ ፋኖ ለአማራ ህዝብ በሙሉ እንደዚሁም ለመላው ኢትዮጵያ ህዝብ እናቀርባለን። ጀግናው የአማራ ህዝብ ሆይ በአማራ ላይ እየደረሰ ያለው የአብይ አህመድ የግፍ ጽዋ ሞልቶ በመፍሰሱ አማራ ሆይ በቃኝ ብለሃልና ያለድል እንዳትመለስ አደራህን። ለመታረድ የተዘጋጀችው ሚስትህ እጅህ ከምን ትልሃለችና። ሁለተኛ የአማራ ጀግና ህዝብ ሆይ የነጻነትን የደህንነትን ሚዛን ውሃ ልክ አሁን ይዛልና በአድንን ሳትጥል እንዳትግልህን እንዳታቆም ዋናው ጠላትህ አስገዳይ በአድን ነውና። ሶስተኛ የአማራ ህዝብ ሆይ በያለህበት ተደራጅተህ ይህ የህዝብ አገዛዝ ኮንትራቱንም ያበቃ የአማራ መንግስት የበአድን መዋቅር በየደረጃው አውርደህ በታማኝ የጎበዝ አለቃ ተጠናክረህ ራስን በማስተዳደር ከአድርባይ የበአድን አስጠቂ ከርሳሞች ራስን ነጻ በማውጣት በእውነተኛ ተወካይ መተዳደር ጀምር። ያኔ የክብርህን ጥግ ታገኘዋለህ። አራተኛ መላው የአማራ ህዝብ በሰልፍ ያሳየውን ጨዋነት ግብረገብነት ስነ ምግባር በመጠበቅ በመታረድ ከመታረድ በላይ ምንም ነገር የከፋ የለምና ሌብነትና ዝርፊያ እንዳይኖር የሞራል ጣራህን አሳይ። አምስተኛ የባድን አማራር በሙሉ አሁን ውክልና ያለፈበትን ስልጣናችሁን ለህዝብ አስረክባችሁ ለታጋይ የአማራ ፋኖ ወጣት እጅ ነስታችሁ ትግሉን እንድትቀላቀሉ ትጠየቃላችሁ። ስድስተኛ ስልጣኔን አለቅም የምትል የባድን አማራር ግን በፈሰሰው የአማራ ደም በአለም አቀፍ ወንጀል ፍርድ ቤት የምትዳኝ የምቀርበህ በህግ የምትዳኝና የምትጠየቅ መሆኑ አይቀርልህም። ሰባተኛ የአማራ ባዲን አማራሮች ከክልልና ከፌደራል ያላችሁን የስልጣን በፍጥነት ለቃችሁ የህዝብ ይቅርታ አሁንኑ አግኙ። አይርፈድባችሁ ገዱ አንዳርጋቸው አይርፈድብህ አሁንኑ ስልጣንን ለቀህ ከአማራ ህዝብ ወጣት ጋር ትግል ተቀላቀል። ደመቀ መቆንን ስልጣንህን አሁንኑ ለቀህ ከአማራው ህዝብ ጋር ትግል ተቀላቀል። ተመስገን ጥሩነህ አሁንኑ ስልጣንህን ለቀህ ከአማራው ፋኖ ትግል ጋር ተቀላቀል። አገኘው ተሻገር ስልጣንህን አሁንኑ ለቀህ ከአማራ ህዝብ ትግል ጎን ተሰለፍ። ይህንን ባታደርጉ በኋላ የከፋው እጣ እንደሚደርሳችሁ ከወዲሁ እንድታውቁ እናሳስባለን። ስምንተኛ የባድን አማራር ሆይ እያንዳንዳችሁ ስልጣናችሁን
በመልከት እንደ ጲላጦስ እጃችሁን በመታጠብ ዶክተር አብይ አህመድን አሳልፋችሁ ስጡ። የባድን አመራር የአብይ አሽከርና ተላላኪ መሆን ከፍርድ ያስመልጥህምና አርፈህ አይርፈድብህ እጅን ስጥ። አሁኑኑ ትማራለህ ምረትንም ታገኛለህ። ምክንያቱም እናንተ ስልጣናችሁን አሁን መልቀቅና ከአማራ ህዝብ ጋር መተባበር ማለት ቀጣይ የአማራ ህዝብ ደም፣ ቀጣይ እርድ፣ ቀጣይ ሞት ማቆም ነውና ከዚህም ማቋያ ነው ነፃ የምትሆኑት። ይህንን ማታረጉ ከሆነ ግን ያው የአብዮቱን መጨረሻ እያያችሁት ነውና ከዛ ፍርድ የማታመልጡ መሆናችሁን አውቃችሁ በራሳችሁ ላይ ራሳችሁ ሚዛናችሁን አይታችሁ አሁኑኑ ፍረዱ እንላለን። አስረኛ መላው የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ፣ የወላይታ ሶዶ ህዝብ፣ የአርባ ምንጭ ህዝብ፣ የሐዋሳ ህዝብ፣ ኢትዮጵያ የምትወዱ የኦሮሞ ህዝብ፣ የትግራይ ህዝብ፣ የድሬና የሐረር ህዝብ፣ የሶማሌና ቤንሻንጉል እንደዚሁም ጋምቤላ፣ አፋር ህዝቦች፣ የደቡብ ህዝቦች በሙሉ ይህንን የውርጭ አብዮት ትግል ትቀላቀሉ ዘንድ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥቁር አንበሳ የተላለፈ የትግል ጥሪ 11ኛ መላው የአማራ ዲያስፖራ አባላት በኢትዮጵያዊነት የምታምኑ በአውሮፓ፣ በአሜሪካ፣ በካናዳ፣ በመካከለኛው ምስራቅ፣ በደቡብ አፍሪካ፣ በአውስትራሊያ የምትገኙ ኢትዮጵያውያን በሙሉ የአማራን ፋኖ ትግል በመደገፍ በእያላችሁበት ሰላማዊ ሰልፍ በመውጣት የትግል አጋርነታችሁን አሰሙ። የዲፕሎማሲ ጫናም ፍጠሩ። 12 በተለያዩ ሀገራት ያላችሁ የአማራ ኤምባሲ ሹማምንት በሙሉ ሹመታችሁን በፈቃዳችሁ በመልቀቅ ከህዝቡ ትግል ጎን ትቆሙ ዘንድ ይቅርታም ታገኙ ዘንድ እንጠይቃችኋለን። 13ኛ የሌሎች ብሔር አምባሳደሮችም ለኢትዮጵያ ህዝብ አንድነት ስትሉ ሹመታችሁን በመተው ከህዝቡ ጎን በመቆም ህዝባዊ ትግሉን እንድትቀላቀሉና ይቅርታም ታገኙ ዘንድ እንጠይቃለን። 14ኛ ጣና ኬኛ ብለህ እንቦጭን ለመንቀል ባህር ዳር ስር የሄድከው የቀድሞው ፋኖ የቀድሞው ቄሮ ሆይ አሁንም ያንን ኦሮሞነትህን እንደዚሁም ኢትዮጵያነትህን አጎልብተህ የአማራ ወንድምህን ትግል በመቀላቀል አሁንም ለአማራ ህዝብ ሞት ማቆም የበኩልህን አስተዋጽኦ እንድታደርግና ትግልህን እንድትቀላቀል በዚህ አጋጣሚ ጥሪያችንን እናቀርባለን። የኢትዮጵያ ህዝብ እንደዚሁም እኔ አስፋው ጌታቸው ጀቤሳ ኦሮሞ ነኝ፣ እንደዚሁም የአማራን ትግልን በመቀላቀል ይኸው የአማራው ህዝብ ለአማራው ህዝብ ቼኩቬራ በመሆን ላገለግልህ ተነስቻለሁና ሁላችሁም ኢትዮጵያውያኖች፣ አማራዎች፣ ኦሮሞዎች እውነተኛ የሆናችሁ ለአማራ ህዝብ እንድትነሱና እንድታገሉ በአማራ የአማራን ትግል እንድታፋፋፉት ጥሪያችንን እናቀርባለን። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት አሜሪካ ዋሽንግተን ዲሲ። አመሰግናለሁ። መልካም። እንግዲህ አቶ አስፋው ለሰጠን አጭር የትግል ጥሪ በጣም አድርገን እናመሰግናለን። በቀጣይ እንግዲህ በዚህ በወቅታዊ ጉዳዮች ላይ በነገ ሁለት ተመልሰን ውይይት ስለምናደርግ የዛሬውን አጠቃለህ እንግዲህ በሀሳብ ደረጃ የምጠቀልላቸው ነገሮች ካሉ ሰልፉንም እንደዚሁም ደግሞ ኢትዮጵያ ውስጥ ዛሬ እየተደረገ ያለውንም ነገር አስመልክተ አጠር ያለ ነገር መጨመር የምትፈልግ ከሆነ 5 ደቂቃ አለህ። በዛ 5 ደቂቃ መቀጠል ትችላለህ። አዎ፣ እንግዲህ ምን መሰለህ፣ እኛ ቀደም ብለን እንደው ራሳችንን ማዳነቅ እንዳይሆንብን እንጂ ለዶክተር አብይ የጻፍነው ደብዳቤ ቀላል አልነበረም። እንደ አንድ ኃላፊነት እንደሚሰማው ሰው ቁጭ ብሎ በትክክል ከስሜቱ ሆኖ ከእውነት ቢቀበለው እና ቢያዳምጠው የጻፍነው ነገር መሬት ላይ ያለውን ነገር እውነታ አስመልክተን ነው። ይኸው ደብዳቤውን የጻፍነው ጥር ወር ላይ ነው። 2 ወር በኋላ ህዝባዊ እንቅስቃሴና አብዮት ይፈነዳል ብለን ተናግረናል። ጥር፣ የካቲት፣ ጃንዋሪ፣ ዘን ፌብሩዋሪ፣ ከዛም በኋላ ማርች፣ ኤፕሪል፣ አሁን 3ኛው ወር ነው። 2ቱን ወር እንደጨረስን ኤፕሪል መጀመሪያው ነው። ከዚህ ጀምሮ አብዮት ተነሳ። 2 ወር ባልሞላ ጊዜ ውስጥ ማለት በ2 ወር ውስጥ ልክ ደብዳቤውን በጻፍ ነው። ይሄ
እውነት ነው። ስለዚህ ዝም ብለን አይደለም ሌላ ሀገር የማበጣበጥን ፍላጎት ኖሮን አይደለም። ሀገራችን እየሆነች ያለችው የሚያሳስበን በእውነት መሬት ላይ ያለው በአሁኑ ሰዓት ኢትዮጵያ ውስጥ እየተፈጠረ ያለው ያጣየን ጉዳይ ተመልከተው። በአንድ ከተማ ላይ ህዝብ ላይ ቀጥታ እንደው ጦርነት ጥይት መርጨት ምን ማለት ነው? ኮታደል ጋርና ስትራክቸር ከሆነ ስትራቴጂ ካለው ነገር ጋር መዋጋት ሌላ ነው። ዝም ብሎ በተኛ ህዝብና በሚሰራ ህዝብ ላይ ገበያ ውስጥ ባለ ህዝብ ላይ መሳሪያ መተኮስ ማለት ይሄ ጠነኝነት አይደለም። በአለምም እንደዚህ አይነት ሽብርተኝነት እንጂ ይሄ ጦርነትም አይደለምና አገራችን መንግስት የሌለባት መሆኑ እንኳን ህዝብን የሚያክል ከተማን የሚያክል ማቃጠልና መጨረስ ቀርቶ ያንድ ሰው ግለሰብ ዛሬ የጆርጅ ፍሎይድ ፍርድ ቤት ውሳኔ ላይ መላው አሜሪካ ምን ሊወሰን ነው ተብሎ እየተጨነቀ ያለ ነው። ምን ሊፈጠር ነው ተብሎ ተመልከት። በአንድ ሰው ነፍስ ኢትዮጵያ ውስጥ በአንድ ገበያ አንድን ከተማ ከመሬት ከተነስተ ስታቃጥል እውን አብይ ነኝ መንግስት ነኝ ብሎ ነው ወይ ቁጭ አለው? በዛች ሀገር ላይ እነ ደመቀ መኮንን መንግስት ነኝ ብላችሁ ነው ወይ ቁጭ አላችሁ? እነ ገዱ አዳርጋቸው መንግስት ነኝ ብላችሁ ነው ወይ ቁጭ አላችሁ? እንዴ 30 አመት እኮ ገዛችሁ ደመቀ መኮንን። ስንት አመት ጠቅላይ ምክትል ሚኒስትር ሆነ ኖር? ይሄ አሁን ያለበት ቦታ ላይ እኮ ሌላ አገርና አሜሪካ ወረ ሌሎች ሀገር በራስ ፈቃድ ስልጣን የሚያስለቅቅ ነው። አብይ አህመድ ስልጣን እንዲያዛ አካባቢ ደቡብ አካባቢና ጉራጌ አካባቢ ላይ ለተፈጠረው በደል ምን ነበር ያለው? ባለስልጣኖቹን እዛ አካባቢ በጉራጌ አካባቢ ተፈጥሮ ለተጨራረሱት ለሞቱት ደቡብም ለተፈጠረው ችግር መጀመሪያ ባለስልጣኖቹን በገዛ ፈቃዳቸው ስልጣናቸውን ልቀቁ አይደል እንዴ ያለው? ዛሬ እሱ አገሪቷ እንደዚህ ቀውጢ ስትሆን የጦር አውድማ ሲሆን ህዝብ በሜዳ ላይ ሲያልቅ ራሱ ሪዛይን ማድረግ የለበትም? እነ ደመቀ ሪዛይን ማድረግ የለባችሁም? አሁንም አረፈደባችሁም። ይሄ አብዮት ተቀጣጥሎ ከመብላቱ በፊት ቶሎ ብላችሁ እጃችሁን ለህዝቡ ሰጣችሁ ከህዝቡ ትግል ጎን ቁሙ። ያ ብቻ ነው ሊያድናችሁ ሊታደጋችሁ የሚችለው። ይሄም ኢትዮጵያ በመጽሐፍ ቅዱስ የተጻፈላት አገር የማትፈርስ መሆኗን ማረጋገጫው የትግል ምዕራፍ እየመጣ መሆኑን ማሳየው። ስለዚህ ሳይረፍድባችሁ ቶሎ እጃችሁን ወይንም የትግል አጋርነታችሁን ስልጣናችሁን መልቀቅ ትልቅ የትግል አጋርነት ነው። ይሄንን ግፈኛና ሉካንዳ መንግስት የማቆም ምልክት ነው። አብይ አህመድን ልክ ኢየሱስ ክርስቶስን ጲላጦስ እጁን ታጥቦ ከደሙ ነፃ ነኝ እንዳለ አብይ አህመድ ከናንተ ኋላ ኦነግን እያስታጠቀ አማራውን የሚያስጨርስ በመሆኑ እጃችን ንጹህ ነው ብላችሁ ታጥባችሁ አሳልፋችሁ ስጡት። ይሄ ነው መደረግ ያለበት። የዚህን ጊዜ የአማራ ህዝብን ክሳችሁታል ማለት ነው። ቀጣይ የአማራ ደም አቆማችሁ ማለት ነው። ትልቅ ትግል ስልት ነው። ይሄን ማታደርጉ ከሆነ ታቁታላችሁ። የህዝቡን አብዮት እያያችሁት ነው። የአማራ ህዝብም ባዕድን የሚባለውን በድን ድርጅት ሳትጥል ወደ ቤት መግባት የለብህም። ወደ ቤት ብትገባም ቤት ውስጥ ቁጭ በማለት ትግሉ ይቀጥላል። አሉታ ኮንቲኒዋ የጥቁር አንበሳ የትግል እንቅስቃሴ እንደውም በአደባባይ አሁን አሰምታችኋል። ቀጣዩ ቤት ውስጥ ቁጭ ብሎ አጠቃላይ ኢኮኖሚውን እንቅስቃሴውን ዜሮ ማግባት ነው። መቶ አይገርፍህም፣ መቶ አይገልህም። ስለዚህ አማራ ብቻ ሳይሆን የአዲስ አበባ ህዝብም የአጣዬ እጣ እንዳይደርስህ ለራስህ እወቅበት። ከዚህ ትግል ጎን እንድትሰለፍ እንድትነሳ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያስተላልፋል። ከዚህ በኋላ ቀጥተኛ የሆነ የትግል ስትራቴጂ እየቀየስን ትግሉ ለውጤት በሚበቃበት ደረጃ ከኢንተርናሽናል ዲፕሎማሲ ጀምሮ እስከ ሀገሪቱ አጠቃላይ የሽግግር መንግስት ሊመጣ እስከሚችልበት ዘዴዎች በሙሉ ከህዝባችን ጋር በመግባባት ትግሉን ለድል እንድናበቃ አብረን እንስራ። ትግሉን ቅርጻ ሲይዙት ያልታወቁ ሰዎች አብዮቱን እንዳይጠልፉት እና አብይም የቄሮንና የፋኖን አብዮት ጠልፎ ነው ዛሬ ሀገሪቷን እዚህ ደረጃ ያደረሷት። ስለዚህ ሮድማፕ ተዘጋጅቶ ያለለት የተዘጋጀ የትግል ስልትና መድረሻና መጨረሻው የሚታወቅ በመሆኑ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሲጀምርም ይሄንን አስቦ የመጣና ይሄ እንደሚሆን ያረጋገጠ ድርጅት በመሆኑ ይሄንን ድርጅት በመቀላቀልና በመተባበር የትግል አቅጣጫና ኮማንድ ፖስቱን እየተቀበላችሁ ለፍሬ እንድናበቃው ጥሪያችንን አስተላልፋለሁ። አመሰግናለሁ። ድምጽ የለም።
አስፋው በጣም አመሰግናለሁ። መልካም ጊዜ እንግዲህ ይሁንልን። አድማጮቻችንን በያላችሁበት መልካም ጊዜ። እስከሚቀጥለው ፕሮግራም የዛሬው ዝግጅታችንን እዚህ ላይ እናጠቃልላለን። ደህና ሁኑ። አው የአማራ የኦሮሞዎች ለአማራ የምታደርጉት ትግል በአማራ ላይ የአማራ ቼኩቬራ እንድትሆኑ ጥያቄን አቀርባለሁ። ትግል ሪቮሉሽነሪስት ነው። ቼኩቬራ ለሌላኛው ሀገር ሄዶ የታገለና የሞተና ነፃ ወጣ ስለሆነ አማራዎች ሌሎችም ኦሮሞዎች ለአማራ ህዝብ ሞት እንድትነሱ ለአማራ ህዝብ ሞት መቆም እንድትታገሉ የዚህን ሪቮሉሽነሪስት አርማ እንድታነሱ እጠይቃችኋለሁ። አመሰግናለሁ።